ክብሮታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ፊርማን በማስመሰል ሐሰተኛ መረጃ ተሰራጭቶብኛል ላለ የክልሉ ብልጽግና የመከላከያ ሰራዊቱ ደግሞ ጽንፈኛ ሲል በጠራቸው ኃይሎች የታገተ ሙሽራን ነጻ ወጣው ሲል አስታውቋል። በሌላ በኩል ከሰራ በመመለስ ላይ ያለች ተገደለች የተባለችው ዶክተር መነጋገሪያ ሆናለች። እነዚህን መረጃዎች በስፋት እንመለከታለን። የኢትዮጵያ የመከላከያ ሰራዊት በርካታ ቁጥር ያላቸው አባላት በሁመራ በኩል በኤርትራ ድንበር አካባቢ እንዲሰፍሩ መደረጋቸው ተሰማ። የሁለቱ ሀገራት የኡምሃጅር ድንበር መንገድ መዘጋቱም ታውቋል። የኤርትራ ጦር ደግሞ በኢትዮጵያ ድንበር ላይ ወታደራዊ ልምምድን እያደረገ ስለመሆኑ ተነግሯል። ዝርዝሩን ይዘናል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድን በተመለከተ ተናግሯል። ከአማራ ክልል ብልጽግና ጋር እየተነጋገርን ነው ብሏል። የውህደቱን መረጃ ጨምሮ በሌሎች ወቅታዊ ጉዳዮች ላይ የሰጡትን ማብራሪያ ይዘናል። ብልጽግና ለጽፈት ቤቱ ማሰሪያ የቤተ ክርስቲያኒቱን ንብረት አፈረሰም። ሀገረ ስብከቱ የመንግስት ባለስልጣናት ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ብሏል። ታደምጡታላችሁ። በኦሮሚያ ክልል በጸጥታ ኃይሎች የተገደሉ 9 ሰዎችን እንዳይቀብሩ መከልከላቸውን ቤተሰቦች ተናገሩ። ሀዘን እንዳይቀመጡም ተከልክለዋል። ተጨማሪ መረጃ ተዘጋጅቷል። ላሊበላ ከተማ ከጎብኚዎቿ ታገኝ የነበረውን ከፍተኛ ገንዘብ አታለች። 78 ሚሊዮን ብርን ባለፉት 6 ወራት ሳይገኝ የቀረ ነው። በሌላ ዜና ከሰሞኑ በአንድ ሃይማኖታዊ መርሃ ግብር ላይ ሲተኩስ የታየው የፌደራል ፖሊስ አባል መታሰሩ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የሴራርካብ የደም መንበር አሁንም በአማዞንና በ49000 አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት ቤስት ሴለር ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ። የአማራ ክልል ርዕሰ መስተዳድር አረጋ ከበደን ፊርማ በማስመሰል ሐሰተኛ መረጃ ተሰራጭቶብኛል ላለ የክልሉ ብልጽግና የመከላከያ ሰራዊቱ ደግሞ ጽንፈኛ ሲል በጠራቸው ኃይሎች የታገተን ሙሽራ ነጻ አውጥቻለሁ ሲል አሳውቋል። በሌላ በኩል ከስራ በመመለስ ላይ ያለች ተገደለች የተባለችው ሐኪም መነጋገሪያ ሆናለች። በአማራ ክልል እየተደረገ ካለው ጦርነት ጋር በተያያዘ ፖሊስ ኮሌጁ ባለሰደፍና ታጣፊ ክላሽ ያላቸው የጸጥታ አካላት ትጥቅ እንዲያስረክቡ የሚል ማስታወቂያ ማውጣቱ የሚታወስ ነው። ይህ በአንዳንድ ከተሞች ለወቅታዊ ጉዳይ ተፈልጓል በሚል አስረክቦ የተባለው ትጥቅ ደግሞ በተለይም በክልሉ የጸጥታ ኃይሎች ዘንድ አለመረጋጋት እንዲፈጠር ስለማድረጉ ሲገለጽ ሰንብቷል። ከዚህ በተጨማሪም በተለያዩ የማህበራዊ የመገናኛ ብዙሃን አንድ ሐሰተኛ ደብዳቤ ሲሰራጭ ተስተውሏል። ይህ ደብዳቤ በአቶ አረጋ ከበደ የተፈረመ እንደሆነ ይገልጽና የሚሊሻ አባላትን ትጥቅ ስለማስፈታት ያትታል። ይህን ደብዳቤ ነው የአማራ ክልል ብልጽግና ሐሰተኛ ደብዳቤ ሲል የገለጸው። ርዕሰ መስተዳድር አረጋ ከበደ ፊርማን በማስመሰልና ማህተምና የፕሮቶኮል ቀን ከነ ቁጥሩ በማስመሰል አሳሳች መረጃን ጽንፈኛ ባለው ኃይል እንደተሰራጨበትም ያብራራል። የክልሉ ብልጽግና ሚሊሻውን መቋቋም ስላቃተው ነው ይህን ደብዳቤ ያሰራጨው በማለትም ይከሳል። የመከላከያ ሰራዊቱ ያወጣው መግለጫ ደግሞ ሙሽራን ከጽንፈኞች አስለቀቅኩ ይላል። በምስራቅ ጎጃም ዞን ጎንቻ ባርጃኖ ላይ ከፋኖ ኃይሎች ጋር በተደረገው ውጊያ በርካታ አባላቱን ገድያለሁ የሚለው መከላከያው በዚህ ወቅት የታገተ ሙሽራን ከነ ወንድሙ እንዳስለቀቀም ያትታል። ይህ በእንዲህ እንዳለ በዛው በምስራቅ ጎጃም ዞን ደብረ ማርቆስ አንዲት የህክምና ባለሙያ ግድያ መነጋገሪያ ሆኗል። 2 መንታ ህጻናትን ጨምሮ የ4 ልጆች እናት እንደሆነች የተነገረላት በደብረ ማርቆስ ኮምፕሬሄንሲቭ ሆስፒታል ዶክተር የሆነች ግለሰብ በባጃጅ ተሳፍራ ከስራ ወደ ቤቷ በመመለስ ላይ ሳለች ነው በተተኮሰባት ጥይት ተገድላለች የተባለው። በአብማ አካባቢ ፍተሻ ላይ የነበሩ የመንግስት የጸጥታ አካላት በአካባቢው ምንጮች ገለጻ የሚሊሻ
ሚሊሻ አባላት ይችን ዶክተር ጭኖ ሲያልፍ የነበረ ባጃጅን ጥሶ የሄደ ነው በማለት ተኩስ ከፍተው ጭንቅላቷ ላይ ተመታ ሞታለች ብለዋል ለጉዳዩ ቅርበት ያላቸው ምንጮች። ይህን ክስተት በተመለከተ ግን እንደተለመደው የበልጽግናው መንግስት የሰጠው ምላሽ የለም። በአማራ ክልል የተለያዩ አካባቢዎች የጸጥታ መደፍረሱ እንደቀጠለ ሲሆን በአንዳንድ ስፍራዎች ደግሞ በመጠነኛነት ውጊያው ጋብ ብሏል። ከትናንት በስቲያ ጀምሮ ይህ የእርስ በርስ ጦርነት ከቀጠለባቸው አካባቢዎች መካከል ጎጃም መርጦ ለማርያም አቅራቢያና ጃቢ ጠናን ይጠቀሳሉ። የመንግስት ኃይሎች ከመርጦ ለማርያም አቅራቢያ አሉ ያሏቸውን የፋኖ ኃይሎች ላይ ዘመቻ በወጡበት ውጊያ ሲደረግ፣ በጃቢ ጠናን ደግሞ ከትናንት በስቲያ የተደረገው የተኩስ ልውውጥ በርካታ የመንግስት ወታደሮች ጭምር የተገደሉበት ስለመሆኑ ታውቋል። በሰሜን ሸዋ ዞን ኤፍራታና ግድም አጣዬ ከተማ አቅራቢያም እንዲሁ በቀጠናው በሚገኙት የፋኖ ኃይሎች ላይ ስምሪት በተሰጣቸው የመንግስት አካላት ተኩስ ተከፍቶ ውጊያ ተደርጓል። በማዕከላዊ ጎንደር ደንቢያ ጉራምባም፣ በምዕራብ ጎንደር አዳኛ ገርጫቆ መሰል አካባቢዎችም የተኩስ ድምጽ የሚሰማባቸው ናቸው። የኢትዮጵያ የመከላከያ ሰራዊት በርካታ ቁጥር ያላቸው አባላት በሁመራ በኩል በኤርትራ ድንበር አካባቢ እንዲሰፍሩ መደረጋቸው ተሰማ። የሁለቱ ሀገራት የኡም ሀጅር ድንበር መዘጋቱም ታውቋል። የኤርትራ ጦር ደግሞ በኢትዮጵያ ድንበር ላይ ወታደራዊ ልምምድ እያደረገ ስለመሆኑ ተገልጿል። ከሰሞኑ በተለይም እንደ ሁመራና ዳንሻ ባሉ ከተሞች ከተፈጠሩ ክስተቶች ጋር በተያያዘም የተለያዩ መረጃዎች ሲሰራጩ ሰንብቷል። አንድ በቤተሰቦቹ የክርስትና ፕሮግራም ላይ ለመታደም ሁመራ የተገኘ ታጣቂም መከላከያ አባላት መገደሉን ተከትሎም ዳንሻ ላይ ደግሞ በቅርብ ሰዎችና ቤተሰቦቹ አማካኝነት በመከላከያ አባላት ላይ የአጸፋ ጥቃት መከፈቱን መዘገባችን አይዘነጋም። ከዚህ ጋር በተያያዘ ምክንያት እንደሆነ በውል ባይታወቅም ከኤርትራ ድንበር በተለይም ከራማ አካባቢ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት ወደዚህ የሁመራ ቀጠና እንዲንቀሳቀሱ ስለመደረጋቸውም እንዲሁም ከዛላምበሳ አካባቢ በተለያዩ ጊዜያት እንዲነሱ እየተደረጉ ወደ አማራ ክልል የተላኩ ወታደሮች መበራከትን ተከትሎም በሁኔታው ግራ የተጋቡ የኤርትራ ወታደሮች 30 የመከላከያ ሰራዊት አባላትን አግተው በመውሰድ ለምንድን ነው ለቃችሁ እንድትንቀሳቀሱ የተደረጋችሁት በሚል አግተዋቸው እንደነበር መገለጹ አይዘነጋም። ከሰሞኑ ወደ ሁመራ አካባቢ ያለውን የመከላከያ ሰራዊት እንቅስቃሴን ተከትሎም በርካታ ቁጥር ያላቸው የመከላከያ አባላት በዚህ ኮሪደር የኤርትራ ድንበር ላይ እንዲሰፍሩ ስለመደረጋቸውም ነው የሰማ ነው። ከዚህ በተጨማሪም ሁለቱ ሀገራት በሚዋሰኑበት አካባቢ የሚገኘው የሁመራ ኡማጅር መንገድ እንዲዘጋ መደረጉንም መረጃው በተሰባሰበበት ወቅት ሰምተናል። ሰራዊቱን የማጠናከር እንቅስቃሴን በተመለከተ የጠየቅናቸው የመከላከያ ምንጭ ሁለት ምክንያቶችን ያስቀምጣሉ። አንደኛው በወልቃይትና አካባቢው ያለውን መዋቅር ብልጽግና ለማፍረስ የደረሰውን ስምምነት ተከትሎም ችግር እንዳይፈጠርና የአካባቢው ሚሊሻዎችም ወደ ኤርትራ እንዳይሸሹ ለመከላከል ነው ይላሉ። ሁለተኛው ደግሞ አሁን በመከላከያ ሰራዊቱ አመራሮች ዘንድ ኤርትራ ውስጥ የሚገኙ የአካባቢው ታጣቂ ኃይሎች አሉ፣ ውጥረቱን ተጠቅመውም ሊገቡ ይችላሉ የሚል እምነት በወታደራዊ አመራሮች ዘንድ ስላለ ነው በማለት ያነሳሉ። በዚህም ተባለ በዛ ግን የሀገሪቱ ሉዓላዊ ድንበር አካባቢዎች ላይ ጥበቃን ማድረግና ማጠናከር የሰራዊቱ ኃላፊነት በመሆኑ አዲስ ነገር ተደርጎ ሊወሰድ አይገባም ሲሉም ነው ምንጩ የሚገልጹት። በአሁኑ ወቅት በወልቃይትም ይሁን በሌሎች አካባቢዎች የመከላከያ ሰራዊቱ በቅንጅት የጸጥታ ማስከበር ስራ ላይ ነው በማለት ያነሱና አካባቢው ላይ የተሻለ መረጋጋት እንዳለ ሲናገሩም ይደመጣሉ። ሌላ ምንጭ ደግሞ ግጨው ተብሎ በሚጠራው አካባቢ ታጣቂዎች ትናንት በብዛት ሲገቡ መታየታቸው ነው ያነሱት። ይበንዲ እንዳለ የኤርትራ ጦር ከተከዜ ወንዝ አቅጣጫ ባሉ የኢትዮጵያ ድንበር አካባቢዎች ላይ የከባድ መሳሪያ ልምምድ እያደረገ መሆኑ ታውቋል። በድንበር አካባቢ ያሉ ኢትዮጵያውያንም ይህንን ልምምድ ተከትሎ የጦር መሳሪያ ሲተኮስ ድምጹን እንደሚሰሙ አረጋግጠዋል። የትግራይ ክልል ግዚያዊ አስተዳደር ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድን በተመለከተ ተናግሯል። ከአማራ ክልል ብልጽግና ጋር እንደሚነጋገሩም ገልጿል። ህወሓት ከገዢው ብልጽግና ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ አያውቅም ሲሉ ማስረድቷል። ትናንት ይህንን የውህደት ዜና ፓርቲያቸው ካስተባበለ በኋላም በቢቢሲ ፎከስ ኦን አፍሪካ ላይ የቀረቡት አቶ ጌታቸው ውሸት ሲሉ ነው የመለሱት። አቶ ጌታቸው ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብሏል። አቶ ጌታቸው ለሁለት ዓመታት የተካሄደው የእርስ በርስ ጦርነትን ያስቆመው የፕሪቶሪያ የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውንና በስም ሊጠቅሷቸው ያልፈቀዱ አካላትን ግጭት ለመፍጠር እየጣሩ ነው ሲሉም ከሷል። የራያና አላማጣ ጉዳይን በተመለከተ ሲያስረዱም በአማራ ክልል በኩል የነበሩ ሚሊሻዎች በተለያዩ አስጊ እንቅስቃሴዎች ላይ ተሳትፈው ነበር፣ በእኛ በኩል ያሉ የሚሊሻ አባላትም ለዚ
ለዚህ አጻፋ ሰጥቷል ብለዋል። ህጋዊ ያልሆኑ ያሏቸው የአማራ አስተዳደሮችን ለማፍረስ ከፌደራል መንግስቱ ጋር ስምምነት ተደርሷል ያሉት አቶ ጌታቸው በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስተውሰው ህጋዊ አይደሉም ያሏቸው አስተዳደሮችን ለማፍረስ ከፌደራል መንግስቱ ጋር ብቻ ሳይሆን የአማራ ክልል የብልጽግና መንግስት ጋር ጭምር ነው በጋራ እየሰራን ያለነው ብለዋል። የፕሪቶሪያው ስምምነት ጦርነቱን አስቆሟል፣ ነገር ግን ስምምነቱ የተኩስ ድምጽ ማስቆም ብቻ አይደለም ያሉት አቶ ጌታቸው ምዕራብ ትግራይ፣ ሰሜን ምዕራብ ትግራይ እና ደቡብ ትግራይ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋጋጫ መስጠትን ይጨምራል ይላሉ። ይህን ስምምነት ተግባራዊ ማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው አሁን የተጓተተውን ይህንን ስምምነት ተግባራዊ ለማድረግም ከፌደራል መንግስቱ ጋር አብረን እየሰራን ነው፣ የአማራ ክልል ብልጽግናም አብሮን ነው ብሏል። ይህ ስምምነት ተፈጻሚ እንዳይሆን የሚሹ አካላት በእርግጠኝነት አሉ። አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነም በአንዳንድ አካባቢዎች የሚስተዋሉ ግጭቶችና ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸው አስረድቷል። ከጠቅላይ ሚኒስትሩና ከሌሎች ባለስልጣናት ጋር ስላላቸው ወቅታዊ ግንኙነትም ተጠይቋል። ለዚህ ጥያቄ ምላሽ ሲሰጡም ከገዢው ብልጽግና ፓርቲ ጋር የሚሆን ከጠቅላይ ሚኒስትር አብይ አህመድ ጋር አሁን ያለን ግንኙነት አዎንታዊ ነው ብለዋል። ጥሩ የስራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች ግን አሉን ይላሉ። የፕሪቶሪያውን ስምምነት አብረን እንድንሰራ እድል ስለሰጠን ለህዝብ ጥቅም ሲባል ልዩነቶቻችን ምንም ይሁኑ ምንም አብረን እንድንሰራ አስችሎናል፣ ይህም ወደፊት ይቀጥላል ብዬ አስባለሁ በማለትም አክሏል። ለሁለት ዓመታት በዘለቀው ጦርነት የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ሲሉም አቶ ጌታቸው ተናግሯል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን፣ ማንም ነፃ እንዲሆን መፈቀድ የለበትም ብለዋል። ብልጽግና ለጽፈት ቤቱ ማሰሪያ የቤተ ክርስቲያኒቱን ንብረት አፈረሰም። ሀገረ ስብከቱ የመንግስት ባለስልጣናት ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ብሏል። የብልጽግናው መንግስት በተለይም የኦርቶዶክስ ክርስትናና እስልምና እምነቶች የብልጽግና መንገዱ እንቅፋቶች ስለመሆናቸው በሰነዱ ጭምር ማስቀመጡ የሚታወቅ ነው። አሁን ደግሞ ጽህፈት ቤቱን ለማስገንባት የቤተ ክርስቲያኒቱን ንብረት ማፍረሱ ተሰምቷል። ይህ የሆነው በምስራቅ ሐረርጌ ሐረር ከተማ ነው። የምስራቅ ሐረርጌ ሀገረ ስብከት ጽህፈት ቤት እንዳለው ከዚህ በፊት ቤተ ክርስቲያኒቱ በተደጋጋሚም በመንግስት በጊዜያዊነትም ይሁን ባልታወቁ ሁኔታዎች የተወሰዱና መሰል ጉዳዮችን ጨምሮም ቤቶቹ ለቤተ ክርስቲያኒቱ እንዲመለሱ አምስት ዓመታት በላይ ጥያቄ የቀረበ መሆኑ ይታወቃል ይላል። ከነዚህ ቤቶች መካከል አንደኛውና በከተማ ዋና የገበያ ማዕከል አካባቢ የሚገኘው ንብረትነቱ የቤተ ክርስቲያኒቱ የሆነው ይዞታም ከ15 ቀናት በፊት በመንግስት ይፈለጋል ለብልጽግና ጽፈት ቤት መስሪያ በማለትም በዶዘር ቤቱን የማፍረስ ስራ እየተካሄደ ባለበት ወቅት የሀገረ ስብከቱ ዋና ስራ አስኪያጅ ከክልሉ ርዕሰ መስተዳደር ጀምሮ ከሚመለከታቸው አካላት ጋር በመነጋገር ወዲያውኑ የማፍረስ ስራው እንዲቆም ተደርጓል። በማስቀጠልም በነጋታው ጉዳዩ በፍርድ ቤት በኩል እልባት እንዲያገኝ የፍርድ ቤት እግድ ወጥቶበት ለሚያዝያ 15 አፍራሽ የመንግስት አካላት መልስ እንዲሰጡበት ተወስኖም 3 ቀን አስቀድመው አፈረሱት ብሏል። ሀገረ ስብከቱ ዋና ስራ አስኪያጅም በቦታው ተገኝተው መፍትሄ እንዲሰጣቸው ወደ ክልሉ የመንግስት አካላት ስልክ በተደጋጋሚ ቢደውሉም ምንም አይነት የማፍረስ ተግባሩን የሚያስቆም አካል ባለመኖሩም ስራ አስኪያጁም ሰሚ በማጣታቸው በቦታው የሚገኙ ሰራተኞችና አሰሪዎችን የፍርድ ቤት እገዳን ወረቀት እያሳዩ ቢነግሯቸውም እኛ የምናውቀው ጉዳይ የለንም ታዘን ነው በማለት ለስራ አስኪያጁ ምላሽ ሰጥተው የቤተ ክርስቲያኒቷ ጥንታዊ ቤትን አፍርሰዋል ሲሉም ገልጸዋል። በኦሮሚያ ክልል በጸጥታ ኃይሎች የተገደሉ 9 ሰዎች እንዳይቀበሩ መከልከላቸውን ቤተሰቦች ተናገሩ። በምዕራብ አርሲ ዞን ከአዳባ ከተማ ባለፈው ሳምንት አግተው ተገደሉ የተባሉ ሰዎች አስከሬንን አግኝተው ለመቅበር መቸገራቸውን ማሳውቋል። ከሰሞኑ ዘመዶቼ የቤተሰብ አባላት ተገድለው 5 ቀናት ቢያልፋቸው መቅበር አልቻልኩም በሚል በማህበራዊ የመገናኛ ዘዴ የተጋራው የአንድ ግለሰብ መረጃ መነጋገሪያ ሆኖ ሰንብቷል ይላል የጀርመን ድምጽ ዘገባ። መረጃውን ያጋራው ግለሰብ የቤተሰባቸው አባል የሚገኙበት 9 ሰዎች በምዕራብ አርሲ ዞን አዳባ ወረዳ ቡሻና ቡሲሳ በተባሉ ቀበሌያት ተገድለው ተጥሎ ቢገኙም አንስተው ለመቅበር እንኳን እድሉን መነፈጋቸውን ጠቅሰው ለማንናገር በማለት አስተያየታቸውን በሐዘን አጋርቷል። ተገደሉ ከተባሉ ሰዎች የሶስቱ የቤተሰብ የቅርብ ዘመድ ነን ያሉ አስተያየት ሰጭም ሱዲ ሀጂ ዋቆ፣ አብዱል ከሪም አቡበከር፣ ሩቅያ ሰዴ የተባሉ የአንድ ቤተሰብ አባላት ባለፈው ሳምንት ከአዳባ ከተማ አስፋልት መንገድ ዳር ተወስደው በማግስቱ አስከሬናቸው በተለያዩ የአካባቢው የገጠር ቀበሌያት ተጥሎ
መገኘቱን አስረድቷል። ከገቢያ ቦታ ሲመለሱ ነበር ተወስዶ የተገደሉት። አሁን አስከሬን አንስተን ለመቅበር አይደለም ሀዘን እንኳን እንድንቀመጥ አልተፈቀደልንም። ባለፈው ሳምንት ማክሰኞ ተወሰዱ የኛ ቤተሰቦች እነዚህ ናቸው። ሌሎች በተጨማሪ የተገደሉ እንዳሉ በመረጃ ደረጃ እንሰማለን። የተፈጸመውን እያንዳንዱ ነገር እንደ ቤተሰብ ለማወቅ ተቸግረናል። ግን በለቱ የመንግስት የጸጥታ አካላት ወደ ወረዳ ቢሮ እንደወሰዷቸው ያው ከተማ ሙሉ ተመልክቷል። እዛ ሂደን ስንጠይቅ ግን እንዲህ የሚባሉ ሰዎችን አናውቅም እዚህ አልመጡም ይሉናል። ሂደን አስከሬን ለማንሳት ብንቸገርም አስከሬናቸው ወሻ በሚባል ተራራም በቡቻ ቀበሌና ቡሳሲ በሚባል ቀበሌ በተለያዩ ሶስት ቦታዎች ላይ ተገድሎ መገኘታቸውን ከሰው ብቻ ሰምተናል ብለዋል። የሸኔ ታጣቂ ኃይልን ትቀልባላችሁ፣ ድጋፍም ትሰጣላችሁ በሚል ጠርጥሯቸው ረሸኗቸው ሲሉም አክሏል። ሌላ የቤተሰብ አባል ደግሞ አንደኛው ሟች ሻሸመኔ ኮሌጅ የሚማር ወጣት ልጅ ነው፣ ለበዓል እንደመጣ ነው ሰለባ የሆነው ይላሉ። ሌላኛው ሟች ሩቅያም አክስቴ ናት ያሳደገችኝ፣ እነዚህ ሰዎች እንዴት በአደባባይ ይገደላሉ በማለትም ይጠይቃሉ። አምስት ቀን ሙሉ አስከሬን አታነሱም ሀዘን ማትቀመጡም ብሎ እንዴት መንግስት ሲከለክላል በማለትም ያክላሉ። ብልጽግና ግን በጉዳዩ ላይ የሰጠው ምላሽ የለም። ላሊበላ ከተማ ከጎብኚዎቿ ታገኝ የነበረውን ከፍተኛ ገንዘብ አጣለች። በሰላም ጦት ምክንያት ከጎብኚዎች ይገኝ የነበረው 78 ሚሊዮን ብርም ሳይገኝ ቀርቷል። በከተማዋና ዙሪያዋ የሚገኙ ጥንታዊ ቅርሶችን በተደጋጋሚ በሚተኮስ ከባድ መሳሪያ አደጋ ውስጥ ናቸው። የከባድ ተሽከርካሪዎች እንቅስቃሴ እንኳን በማይመከርበት የቅርሶቹ አካባቢም መድፍና ሞርታር መተኮስንም ብልጽግናው በየጊዜው ሲፈጽመው የቆየው ተግባር ነው። የአማራ ክልሉ ጦርነት ቱሪዝም ሁነኛ የገቢ ምንጭ ለነበረችው ላሊበላም ፈተና ሆኖባታል። በስድስት ወራት ውስጥ ወደ ከተማ 3800 አካባቢ የውጭ ሀገር ጎብኚዎች ወደ ስፍራው ያቀናሉ ተብሎ ቢጠበቅም መምጣት የቻሉት ግን ከግማሽ በታች ናቸው። የሰሜን ወሎ የቱሪዝም ዘርፍ ባልደረባ በቅዱ መሰረት 60 ሺህ ጎብኚዎች ይመጣሉ ተብሎ ታቅዶ ነበር። 90 ሚሊዮን ብር አካባቢ ገቢ ለማስገባት ቢታቀድም በሰላም እጦት ምክንያት ይህ ሳይሳካ ቀርቷል ብሏል። በሌላ በኩል ከሀገር ውስጥ ጎብኚዎችም 1 ሚሊዮን አካባቢ እንደሚጎበኙ ቢጠበቅም ይህም በግማሽ ያነሰ ነው። በሰላም እጦቱ ምክንያት ቤተክርስቲያን፣ ሆቴሎች፣ አስጎብኚዎች፣ ትራንስፖርት ሰጪዎች የችግሩ ገፈት ቀማሽም ሆነዋል። ከሰሞኑ በአንድ ሃይማኖታዊ መርሃ ግብር ላይ ሲተኩስ የታየው የፌደራል ፖሊስ አባል መታሰሩ ተነገረም። ከጉዳዩ ጋር በተያያዘ የተሳሳቱ መረጃዎች ተሰራጭተውብኛል ሲልም የፌደራል ፖሊስ አስታውቋል። ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ጥር 5 2016 ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በህዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የሚሰራጨው ቪዲዮ ከተቋሙ መተዳደሪያ ህግና አሰራር ውጭ ነው ይላል የፌደራል ፖሊስ መግለጫ። አባሉም ይህንን ተግባር እንደፈጸመው ወዲያውኑ የኢትዮጵያ ፌደራል ፖሊስ በቁጥጥር ስር አውሎት የፈጸመው ድርጊት በተቋሙ ህገ ደንብ መሰረት በህግ አግባብ እያጣራ እንደሚገኝም መግለጫው ላይ ተመላክቷል። አባሉ እምነቱን በግል መከተል እየቻለ ነገር ግን ጸጥታ እንዲያስከብር የተሰጠውን የጦር መሳሪያ ከፍተኛ ህዝብ በተሰበሰበበት ቦታም የፈጸመው ተግባር በህግ የሚያስጠ ይህ ስለሆነ ተቋሙ ህግ ፊት ያቀርበዋል ሲልም አክሏል። አባሉ የፈጸመው ተግባር እውነታዊ ሆኖ ሳለም ከዚህ ውጭ በተለያዩ የማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎች አሉ ሲልም ያልጠቀሳቸውን መረጃዎች አንስቷል። የፌደራል ፖሊስ የህዝብን ሰላም ያስጠብቁ ዘንድ ያስታጠቃቸው አባላቶቹም በተለያዩ አካባቢዎች ሰላማዊ ዜጎችን ስለመግደላቸው የሚወጡ መረጃዎችን በተመለከተ ግን የማስተባበያም ይሁን የተጠያቂነት መግለጫን አውጥቶ ያቅም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።